ክቡራትና ክቡራን የቻናላችን ቤተሰቦች አክብሮታዊ ሰላምታችን በያላችሁበት ይድረስ ተወደዳችሁ አድማጮቻችን እንኳን ወደ ተመረጡ ሚዲያ በሰላም መጣችሁ ይያለም እነሆ የለቱን ዘገባዎቻችን ከዚህ እንደሚከተለው ማስደመጥ ጀመርን አበይት ነጥቦችን በቅድሚያ ጠቅላይ ሚኒስትር አብይ አህመድ የተተከሉት ችግኞች ለተራቡና ለተፈናቀሉ ሰዎች መጠለያ ይሆናሉ ጠቅላይ ሚኒስትሩ 566 ሚሊዮን ችግኝ ተከልን ያለምን ሪከርድ ሰበርን ባሉበት ንግግራቸው ለዚህም 33 ሚሊዮን ህዝብ አብሮ ተሳትፏል ብለዋል ዝርዝሩን ይዘናል ትግራይ ጀግና ሰራዊት አለው አሉ የክልሉ ጊዜያዊ መስተዳድር ፕሬዝዳንት አቶ ጌታቸው ረዳ የፌደራል መንግስቱ ሰላም ያላገኙ የክልሉ አካባቢዎችን ጥያቄ አልመለሰም ሲሉም ተደምጠዋል ተሰሙታላችሁ ይበንዲህ እንዳለ በተለያየ መገናኛ ብዙሃን በተደጋጋሚ ሞተዋል ተብለው የነበሩትና የሞሳድና የኤፍቢአይ ባልደረባናቸው ተብለው የሚጠረጠሩት ከትግራዩ ደማፋሳሽ ጦርነት በኋላ ለረጅም ጊዜ ያልታዩት የደህንነቱ ሰው አቶ ጌታቸው አሰፋ በትግራይ ተነዋሪዎችን ሰብስበው መታየታቸው አነጋጋሪ ሆኗል በዚህ የጦርነት ነጋሪት በሚጎሰምበት ወቅት ለምን በቃሉ ተሰሙታላችሁ የተወደዳችሁ የቻናላችን ቤተሰቦች አዳዲስ መረጃዎች ሲለቀቁ እንዲደርሳችሁ ሰብስክራይብ እና የደወል ምልክቱን ጊዜ መጫን ቤተሰብ ይሁኑ ከታሪክ አለመማር የታሪክን አስከፊ ገጽታ ለመድገም ያስገድዳል እስከ ፍጻሜ አብሮንታችሁ አይለይን እያልን እንደሚከተለው ማስደመጥ ጀመርን ሰናይ ጊዜን ተመኘን አነጋጋሪው ጠቅላይ ሚኒስትር አብይ አህመድ የተተከሉት ችግኞች ለተራቡና ለተፈናቀሉ ሰዎች መጠለያ ይሆናሉ አሉ ጠቅላይ ሚኒስትሩ 566 ሚሊዮን ችግኝ ተከልን ያለምን ሪከርድ ሰበርን ባሉበት ንግግራቸው ለዚህ ተግባርም 33 ሚሊዮን ህዝብ ተሳትፏል ብለዋል ጠቅላይ ሚኒስትሩ የትኛውም ሀገር ይህን ስራ እንዳልሰራና የረሳቸው መንግስት የምድራችን ሪከርድ የያዘ እንደሆነ አድርገውም ገልጸዋል የችግኝ ተከላውን አስፈላጊነት ሲያብራሩ እንደተናገሩት የተራቡ ሰዎች እንዲጠለሉበትም ነው ብለዋል ከዚህ በፊት ሰው የሞተ ለምን ችግኝ ተክላላችሁ የሰው ህይወት አይቀድምም ወይ ተብለው ለተጠየቁት ጥያቄ ማብራሪያ እንደተናገሩት ሰው የሞተ ችግኝ የምንተክለው ለሞቱ ሰዎች አስክሬን ጥላ እንዲሆናቸው ነው ያሉት ጠቅላይ ሚኒስትር አብይ አህመድ አሁን ደግሞ የተራቡና የተፈናቀሉ ሰዎች እንዲጠለሉበት ነው የምንተክለው ሲሉ ተደምጠዋል ቢያንስ ቢያንስ የሚበላ እንኳን ቢያጡ ከዛፍ ስር በጥላ ከዝናብና ከፀሐይ መጠለል ይችላሉ ሲሉ የተለመደ ትርካቸውን አስደምጠዋል። ትግራይ ጀግና ሰራዊት አለው አሉ የክልሉ ጊዜያዊ መስተዳድር ፕሬዝዳንት አቶ ጌታቸው ረዳ። የፌደራል መንግስቱ ሰላም ያላገኙ የክልሉ አካባቢዎችን ጥያቄ አልመለሰም ሲሉ ተደምጠዋል። አቶ ጌታቸው ረዳ በፕሮቴራዊ ሰላም ስምምነት መሰረት ይጣራ የነበረው የህወሓት ሰራዊት አሁን የትግራይ ሰራዊት ሲሉ ጠርተውታል። ጊዜያዊ መስተዳድሩ ሲመሰረት በትግራይ ክልል ከነበረው ደማፋሳሽ ጦርነት በኋላ በህወሓትና በፌደራል መንግስቱ መካከል የተደረሰውን የሰላም ስምምነት መሰረት ማድረግ በዋናነት የሰላምና የመልሶ ግንባታ ተግባራት ለማስፈጸም እንደሚሰሩ አሳውቆ ነበር። ይሁን እንጂ በክልሉ ባሁን ወቅት ካለው አንጻራዊ ሰላም በስተቀር ቀሪ ስምነት ነጥቦች ምላሽ አላገኙም የሚለው የህዝቡ የዘወትር ጥያቄ ሆነ ቀጥሏል። እርዳታ እንኳ በቅጡ ባለመድረሱ ሰዎች የሞቱ ነው፣ ተፈናቃዮችም ወደ መጡበት አካባቢዎች አልተመለሱም፣ ችግር ውስጥ ወድቀዋል። ይህንን ተከትሎ በተለይ በከተሞች የተለያዩ ወንጀሎች ተበራክተዋልም ብለዋል። በትግራይ ክልል በተለያዩ አካባቢዎች የሚንቀሳቀሱ ኃይሎችም ዛሬም ከክልሉ አልወጡም። ከ75000 በላይ አረጋውያን እንኳን ደሞዝ ባለማግኘታቸው የሞት አፋፍ ላይ ናቸው የሚሉና ሌሎች ጥያቄዎች አጀንዳ ሆነዋል። የጊዜያዊ መስተዳድሩ ፕሬዝዳንት አቶ ጌታቸው ረዳ አንጻራዊ ሰላም መኖሩን ጠቅሰው በፌደራል መንግስቱ በኩል ቃል የተገቡ ሰላም የሌለባቸው ስፍራዎችን ወደ ሰላም የመመለስና መሰረታዊ የመሰረተ ልማት ግንባታዎችን ስራ ማከናወን አልተፈጸመም ብለዋል። ይህ ጠንካራና ታታሪ የትግራይ ህዝብ በጦርነት ውስጥ ከርሟል፣ አሁን የሚያገግምበት ጊዜ ነው ሲሉም ተደምጠዋል። የትግራይ ሰራዊት ጀግነት የፈጸመና በአውደ ውጊያ ይህንን ያስመሰከረ ሰራዊት ነው የሚሉት አቶ ጌታቸው ረዳም የጦርነት ሰራዊቱ አሁን የልማት ሰራዊት ይሆናል በማለትም ተናግረዋል። በክልሉ መንግስት አስተባባሪነት ሁሉም የተሰማራበት የሙያ ዘርፍ አቅሙን አስተባብሮ ለዳግም ግንባታና
لسنا البناوي ما قدم اندير بارا منا بزيدة وزدقمو سراويتو تلقون درشان دمي وطا امنتها جون دونا ملاك توال لزي دقمو كيتين يوم ما قال يمنا قنيون دقاب انتكمالن سيلوم تسم توال بتلي عيم الجناية بزوان ترجع مو متوال تبرو ينبروت النام يموسى دنا يف بي بلد وانا تشو تبرو يمترت روت يهاديك كأني جنا تشو يتبالوت كتغرايو دما فساش تورنت بخالا لرجم كزي يال تايوت يدنا تسو أتو جدا تشو أسفا بتغراي سوتشن بمسوسف متاي تاتشو أنغاري هنوال أتو جيتا جوا سفا بتغراي كلري مرم يمرو روس سبا تكايد والم تبلوال لاتو جيتا جوا سفا نالهوات همرا روش كتغراي نوار روش تنكارات ايجوش تنستوال كتا ياجوش أندو ودة تدفنا قل نبات بوتا مجوني من مالسو سلوم تدم توال بتغراي نابا مرادن بروش مكاكل تورنت نغار بماس سمات بزي وقت يهوات همرا روش بكل لوي تلايو اكايواش تغينتو نواروشم سبسبوال اكا نواروشم تنكاران اسفر دياجوش تنسو سيهون يسبسبو تاتافي وشم اندل ميلوت يويتو اجندا بامزانيو يسلام سمنتونا فساس امن يتملكتنو تبلوال بمكلكة ما جزيوي مسادرو پرزدان تاتو جيتاچو ردا يمرو تسواسي كايد بتلايو يكلو اكايو دغمو اتو جيتاچو اسفان اللوش همرا روش بتغينيو بات سبسبو ما كايداشون تسمتوال የህዋቱ ዋና ስራ አስፈጻሚ አባሊ ሆኑት አቶ ጌታቸው አሰፋ ከረጅም ጊዜ በኋላ ህዝቡን ሰብስበው ማወያየታቸው ታወቀ ሲሆን ይህም በዚህ ወቅት ብቅ ማለታቸው እያነጋገረ ነው ተብሏል። በብልጽግናው መንግስት የፕሮፓጋንዳ ሰራተኞች ሞቷል እየተባለ ድጋግሞ የተዘገበባቸው አቶ ጌታቸው አሰፋ በተሟላ ጤንነት ውስጥ ሆነው ስብሰባ ሲመሩ መታየታቸውን ከትግራይ ያገኘናቸው መረጃዎች አመላክተዋል። እንዲህ ባለው ሁኔታ ሞቷል ተብሎ የተዘገበባቸው አቶ ጌታቸው አሰፋ የብልጽግናው መንግስት የትግራይን የቀድሞ ባለስልጣናት በከሰሱባቸው ሁሉም ክሶች ላይ ስማቸው አለ። ጠቅላይ ሚኒስትር አብይ አህመድ ሀገሪቱ መምራት አቅም የለውም ስልጣን ሊይዝም አይገባም በሚል አቋም በነበራቸው ክርክር በቀድሞ ገዥ ፓርቲ ኢህአዴግ ውስጥ የሚታወቁት አንዳንዶች ባላቸው የደህንነት አቅምና ጥበብ የሞሳድና የኤፍቢአይ ባልደረባ ናቸው ተብሎ የሚጠረጠሩት አቶ ጌታቸው አሰፋ ከሰኔ 16 ቱ ቦምብ ፍንዳታ እስከ ደህንነቱ ባልደረቦች ከስ ከሰሜን እዝ አስተቃቂ ጥቃት እስከ ሰባዊ መብት ጥሰት ከስ ሲመሰረትባቸው መቆየቱ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ አገር አጥፊናቸው በሚል ባደረጉት አነጋጋሪ ክርክር ተሰሚነት ካጡ በኋላና አብይ አህመድ ጠቅላይ ሚኒስትርነታቸው መረጋገጡን ተከትሎ ስራቸውን በገንዘብ ፍቃዳቸው የደህንነቱን መስሪያ ቤት ምርቶችን ሳያስረክቡ አላፊነታቸውን ለቀው ወደ ትግራይ ተጓዙት አቶ ጌታቸው አሰፋ ከዛ ጊዜ በኋላ ተደጋጋሚ የእስር ማዝዣ ሲወጣባቸው መቆየቱ ይታወቃል። በማዕከለ ትግራይና አካባቢዎች በተካሄደው ስብሰባ ላይ የተገኙት አቶ ጌታቸው አሰፋ የክልሉ ወቅታዊ ጥያቄ ቀርቦላቸው ማብራሪያ ሲሰጥዋል። ከተሰብሳቢዎች በኩል የተፈናቀሉ ሰዎች ወደ ቤታቸው የሚመለሱት መቼ ነው? የሰላም ስምምነቱ ተግባራዊ ሆኖ የውጭ ኃይሎች መቼ ነው ከክልሉ የሚወጡት? በክልሉ አስተማማኝ ሰላም እንዲሰፍን ምን የተለየ ተግባር እየተፈጸመ ነው? ወዘተ በሚሉ ጠንካራ ጥያቄዎች ተነስተውላቸዋል ተብሏል። ለተነሱላቸው ጥያቄዎች ማብራሪያ ሲሰጡ የክልሉ ጊዜያዊ መስተዳድሩ ከፌደራል መንግስቱ ጋር በጋራ ያዋቀሩት ኮሚቴ እንደሚገባና በአጭር ጊዜ ውስጥ ችግሩ እንደሚፈቱ ለተሳታፊዎች አብራርተዋል ተብሏል። አቶ ጌታቸው አሰፋ በጦርነት ወቅት ግድያ ካመለጡ 8 የህዋት ዋና ስራ አስፈጻሚ አባላት መካከል አንዱ ሲሆኑ ከ1994 ዓመት ጀምሮ ለ17 ዓመታት የደህንነት መስሪያ ቤቱን በዋና ዳይሬክተርነት የኢህአዴግ መራሹ መንግስት ቀኝ እጅ በመሆን ይታወቃሉ። አሁን ለምን ብቃሉ? ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡ። ለፈጣን አዳዲስ መረጃዎች ጎልጉል ሚዲያ ያይበግሬዎች ልሳን ከታሪክ አለመማር የታሪክን አስከፊ ገጽ አለመድገም ያስገድዳል። ኢትዮጵያ አይነካ ሁሉ ረፍት አይኖርም። ድል ለኢትዮጵያና ህዝቦቿ። ኢትዮጵያ በልጆች እጥረት አብራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ኢትዮጵያ የሁላችን አገር ነች። ሰው ከሆነ ሰው ለሰው በመሆኑ ብቻ ማክበር ይጠበቃል። ዘረኝነት ይውደም። ኢትዮጵያ የአፍሪካ የጀግነትና የነጻነት ተመሰረት አገር ነች። ክቡራን አድማጮቻችን አዳዲስ መረጃዎች ሲለቀቁ እንድርሳችሁ የሰብስክራይብ እና የደወል መክቶና ንግድ በመጫን ቤተሰብ ይሁኑ። ግብዣችን ነው ያለን ላይክ ኮሜንት እና ሼር ማድረግም ቻናላችን እንድትደግፉ ያስታወስን። በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳርቻችን ቆይ ሰናይ ጊዜን ተመኘን።